ድንቅ የሆነ የትንቢት የፈውስና ነጻ የመውጣት ዘመቻ እሁድ ሐምሌ 24 በቢሾፍቱ ከተማ የተቀበዩ የእግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን በዋና የቤተክርስቲያናችን አጥቢያ ይካሄዳል። በዚህ ያጋንንትን አሰራር ለመደምሰስና ቀንበርን ለመስበር በተዘጋጀ ልዩ ሳምንታዊ ፕሮግራም ላይ እግዚአብሔር አምላክ በባሪያው አልፎ ለብዙዎች ያልተፈቱ ምስጢራትን በትንቢት ይገልጣል። የህሙማንን ደዌ ከላያቸው አራክፎ ፈውሳቸውን ያጸናል። እንዲሁም በጨለማ አሰራር ውስጥ ላሉ ነጻ መውጣት ይሆናል። በለቱ እግዚአብሔር አምላክ ለምድራችን ቀብተ የሰጠን ነቢይ ደረሰ ላቀው እናንተን በኃይል በስልጣንና በሞገስ ያገለግላችኋል። ምን ልታረጋት ፈልጋለህ? ልታበላሽው ሊቀጣትና ተመልከቱ። ሶስት ቦታ ፕሮሰስን ፈጣን ፈርዳ ወይ ወርቆን ሁሉ በላችሁ ወይ ሰኑን ሁሉ በላችሁ ወይ አሃ ፍይ ሁለት ቶርኔ ቀረኝ ለገላት ያይባት አትጂ ለገላት ለፈለሳሪ ለገላትና ለቀቃትና ፍይ። ታዲያ ሐምሌ 24 ከማለዳው 1 ሰዓት ጀምሮ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ በመትገኘው ዋና የቤተክርስቲያናችን አጥቢያ በመምጣት የዚህ ልዩ መለኮታዊ ጉብኝት የሚያልፈበት ፕሮግራም ተካፋዮች ሁኑ። ከቀባቱ ፍረት የተነሳ ቀንበር ይሰበራል። አንሜንቲንግ ቲቪ